بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد يتكبرات شو أدماج وشاتشن السلام عليكم ورحمة الله وبركاته سل نبيات وشتاريك جمرنا وانتمرتاتشن بمكتل زاري بكفل هلت وست الله سبحانه وتعالى آدم عليه السلام انديتن دفترة የኢብሊስ አደም ላይ ተንኮል መስራትንና የመጀመሪያውን ማእሲያ ወይም ኃጢአት እንመለከታለን። ከዚያም ስለ ሩህ አፈጣጠር ትንሽ በማየት ደርሳችንን ለዛሬ እናበቃለን። የዛሬው ደርስ ከክፍል 1 ጋር ስለተያያዘ ክፍል 1ን ያልተከታተሉ ከሆነ መጀመሪያ እሱን እንዲያዳምጡ እናስታውሳለን። ይህንን ማድረግ የሚችሉት ከላይ አሊፍ ሬዲዮ የምትለዋን በመጫን ያለፉትን ፕሮግራሞች መምረጥ ይችላሉ። በመጀመሪያም አላህ አደምን ከመፍጠሩ በፊት ለመላእክቶች የሚከተለውን ዜና አሰማቸው። وإذ قال ربك للملائكة إني جاعل في الأرض خليفة يا محمد ጌታህ ለመላእክቶቹ ምድር ላይ የኔን ወኪል ላስቀምጥነው ወይም ላኖርነው ባላቸው ጊዜ قالوا اتجعل فيها من يفسد فيها ويسفك الدماء ملائكاوچم لالله سملسو مريتن فساد يميمولونا دمن بمدر لا يميافسو تنفطوران لتانوربت نووي بلاو طيقوم ونحن نسبح بحمدك ونقدس لك انيا انتنكو كما مسكن غارا تسبيح يادرغننا يقدسنه نو قالوا قال اني اعلم ما لا تعلمون اللهم اني ما تاقوت النجر اوقالو علاچو يهننم يملائكاوچن ملس يسماسو ملائكاوچو اللهن لمن يهن متيق اسفلگاچو بمالت لياسب يچلال يسو لجس مريت لا فساد ويم طفاتن اندميمولانا دمن اندميافس ملائكاوچو من اساوقاچو بلو ليطيق يچلال ቁርአን ፈሳሪዎችና ታሪክ ተናጋሪዎች ይህን አስመልክተው ሲናገሩ የመላእክቶቹ ጥያቄ የተቃውሞ ወይም ያመጽ ሳይሆን መረጃ በመፈለግ ብቻ ነው አሉ። የሰው ልጅ ምድርን በጥፋት ያበላሻታል ብለው የተናገሩት ደግሞ አደም ከመፈጠሩ ከ2000 ዓመት በፊት አላህ ሱብሃነሁ ወተዓላ ጅኖችን ምድር ላይ አኖሮ ነበር። እነርሱም ምድርን ፈሳድ ሞልተውባት እርስ በርስ በመገዳደል ደም ተፋሰሱ። ፈሳዱንም ሲያበዙት አላህ መላእክቶችን ልኮባቸው መላእክቶቹም ከባድ ጦርነት ገጥመዋቸው ከምድር ወደ ትልቁ ውቅያኖስ አባረሯቸው። እስከዛሬም ድረስ የኢብሊስ አርሽ የሚገኘው ውቅያኖስ ላይ እንደሆነ ተገልጾልናል። የሚገርመው ነገር አዋቂና ቀልጣፋ የተባሉት ጅኖች አቅላቸውም ወይም አስተሳሰባቸው ሲመዘን ከአራት ዓመት ህፃን ልጅ አቅል ጋር እንደሚስተካከል ነብያችን አለይሂ ሰላቱ ወሰለም ነግረውናል። ወደ አደም አፈጣጠር ታሪክ سنመለስ አቢ ሙሳ አልአሽዓሪ የዘገቡትን ሐዲስ ናይ قال رسول الله صلى الله عليه وسلم ان الله خلق ادم إن الله خلق آدم من قبضة قبضها من جميع الأرض الله آدم يفتروا كهلهم يمريد كفل إفسا درقو بانسا وعفرناو الزلا يمريد كفل سنل تقر عفر نجناك ويمك أي عفر مالتها تشنو بليلا رواية ويم يهديث زقبا دقمو ملائكا وچوناچو عفرون عفسو لالله يقربوا لتبلوال ሐዲሳችንም በመከተል ፈጃአ በኑ አደም አላ ቀደር አልአርድ የአደም ልጆች የመጡትም ወይም የተፈጠሩት በታፈሰው ያፈራ አይነት ነው። ፈጃአ منهم الاحمر والابيض والاسود ከነሱም ውስጥ ቀይ ነጭ ጥቁር ሰው ተፈጠረ። ወጃአ منهم السهل والحزن ከዚያም ውስጥ ደግሞ ቀለል ያለ ሰውና አስቸጋሪ ሰው ተፈጠረ። والخبيث والطيب عندهم طرو سونا مطفو سو تفطر رواه الترمذي
መጀመሪያ አላህ ያንን አፈር በማርጠብ ጭቃ እንዲሆን አደረገው። ከዚያም ቅርጽ ለማውጣት የሚያመች አይነት ጠፈፍ ያለ ጭቃ ሲሆን በዚህ ጊዜ አላህ በእጆቹ የአደምን ቅርጽ ሰራ። ይህንንም አስመልክቶ አላህ በሱረቱ ሷድ ውስጥ የሚከተለውን ብሏል። ያ ኢብሊሱ ማ መናዓከ አን ተስጁደ ሊማ ኸለቅቱ ቢየደይ፣ ያ ኢብሊስ በእጄ ለፈጠርኩት ፍጡር ስጁድ አድርግ ብልህ ስጁድ ከማድረግ ምን ከለከለህ? በማለት አላህ አደምን በእጁ እንደፈጠረው በዚህ አያት ውስጥ ጠቀሰልን። በሌላ አያ ደግሞ አላህ እኛን የአደም ልጆችን ሲወቅሰን ያ አዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም፣ አንተ ሰው ሆይ በቸሩ ጌታህ ላይ ምን አሳሳተህ? አለዚ ኸለቀከ ፈሰዋከ ፈዓደለክ፣ በዚያ በፈጠረህ አካልህን ሙሉ አድርጎ ባስተካከለ። ፊ አይ ሱረት ማሻ ረከበክ፣ በማንኛውም ባሻው ቅርጽ በገጣጠመህ በማለት ሱብሓነሁ ወተዓላ እንዴት እንደፈጠረን አስታወሰን። ከዚያም አላህ የአደምን ቅርጽ ሰርቶ ሲያበቃ ለአርባ ቀንና ሌሊት ያህል ባለበት ተወው። መላኢካዎችና እብሊስም አይተውት ከግዙፍነቱ የተነሳ ደነገጡ። እዚህ ላይ ማስታወስ የምንፈልገው የአደም ቁመት 40 ሜትር ሲሆን ስፋቱ ደግሞ 7 ሜትር ነበር። ሱብሓነላህ፣ ምን ያህል ግዙፍ እንደሆነ መገንዘብ እንችላለን። ረሱል አለይሂ ሰላቱ ወሰላም ሙእሚኖች ጀነት የሚገቡት በአደም ቁመትና ስፋት ነው አሉ። አላህ የዛ ሰው ይበለን። አላህ አደምን ሩህ ሳይነፋበት መሬት ላይ እንደተወው እብሊስም መጥቶ አደምን በእግሩ እየመታው መመራመር ጀመረ። የአደምም ሰውነት እንደ እንስራ ወይም ቅል የሚያስተጋባ ድምፅ ያሰማ ነበረ፣ ምክንያቱም ከጭቃ የተፈጠረ ስለነበር። እብሊስም ከመደንገጥ ወደ መገረም ተላልፎ ሊአምሪማ ኹልቅት፣ ለሆነ ነገር ነው የተፈጠርከው እያለ ሰርክል እየዞረ ይቃኘውና ይገረም ነበር። ጥላቻውና ቅናቱን በየቀኑ እየበዛ መጣ። እንዲያውም ከተንኮሉ የተነሳ በአደም አፍ ገብቶ በሰገራ መውጫው እየወጣ ይህማ ደካማ ፍጡር ነው፣ አትፍሩት፣ እኔ ብታዘዝ በቀላሉ አጠፋዋለሁ፣ እኔ እንድታዘዘው ብገደድ ግን አልታዘዘውም፣ አምጽበታለሁ እያለ መላኢካዎች ፊት ይፎክር ጀመር። አላህ አደም ላይ ሩህ ነፍቶበት አይኑን ሲከፍት አደም የጀነትን ፍራፍሬ አይቶ ተገረመ። ሩህ ወደ አፍንጫው ሲደርስ አስነጠሰው። መላኢካዎቹም አልሐምዱሊላሂ በል አሉት። አደምም አልሐምዱሊላሂ ባለ ጊዜ አላህ ደግሞ ረሒመከ ረቡክ አለው፣ የጌታህ ራህመት ይውረድብህ አለው። ቀጥሎም አደም የተነፋበት ሩህ ወደ እምብርቱ ሲደርስ አደም ራበውና ገና ሩሁ እጅና እግሩ ሳይደርስ የጀነትን ፍራፍሬ ለመብላት ተወራጨ። በዚህ የተነሳ አላህ በቁርአኑ ኹልቀ ልኢንሳኑ ሚን አጀል፣ የሰው ልጅ የተፈጠረው ችኩል ሆኖ ነው አለ። አደምም የተነፋበት ሩህ ሁሉም ሰውነቱ ውስጥ ገብቶ እንደተዳረሰ ተነስቶ ቆመ። አላህ መላኢካዎችንና እብሊስን ስገዱለት ብሎ አዘዛቸው። መላኢካዎቹ ሁሉ ሰገዱለት። እብሊስ አደም ላይ ከመጠን በላይ ስለኮራበት አልሰግድለትም በማለት አመፀ። አላህ ሱብሓነሁ ወተዓላ በእርሱና በእብሊስ መሃል የተደረገውን ንግግር በሱረቱ አዕራፍ ውስጥ በዚህ አይነት ሁኔታ ገልጾልናል።
ولقد خلقناكم ثم صورناكم برغتم فطرناچو كزيام كادم جربا زورياچون ابازانو ثم قلنا للملائكه اسجدوا لادم فسجدوا الا ابليس لم يكن من الساجدين لملائكه لادم سجدولت بلن سناز ሁሉም መላእክቶች ሰገዱለት ከኢብሊስ በስተቀር ከሰጋዶቹ አንድ አልነበረም قال ما منعك الا تسجد اذ امرتك اللهم يا ابليس سجد بي بازه من مسجد كلكله بلو طيقه قال انا خير منه خلقتني من نار وخلقته من طين ابليس اني كادم يتشالكني እኔን ከእሳት ፈጠርከኝ አደምን ግን ከጭቃ ነው የፈጠርከው በማለት ኩራቱን አወጀ አላህም قال فاحبط منها فما يكون لك ان تتكبر فيها فخرج من فخرج انك من الصاغرين اللهم يا ابليس انت جنت وسط هنا اندتكورا سلمايفقدله عنسه تورده وطاء له قال انظرني الى يوم يبعثون ابليسم يوم القيامه كندرس اقويين اتجدلني ويم اتطفاني قال قال انك من المنظرين اللهم يتيقوا تسطوحل اسك يوم القيامه كندرس كميقويوت عندونه له قال فبما اغويتني لاقعدن لهم صراطك المستقيم ابليسم لا الله سيملس ابن عباس اند فسروت انين اندا طاممكن كسولج لسولج قطتنياو منجل لا تقمچي كمنجد اسوطاچواله واله ثم لآتينهم من بين أيديهم ومن خلفهم وأن أيمانهم وأن شمائلهم فكراونم بمكتل كفل فتاچو كجرباچو كقنياچو نا كغراچو يمطاه وسوساچو الله على ولا تجد أكثرهم شاكرين كنسو مست ابزانيوچو سيامسغنو اتاغنياچو مال اللهم سفر دبت قال اخرج منها مذؤوما مدحورا كجنة وسط وطا تواردهم تبارحال علو لمن تبعك منهم لأملأن جهنم منكم أجمعين أنتننا أنتن يتكتلون بملو جهنم أمولا بتال والا بزيهاينة نتا لمجمّر يجزي إبليس معسيا አደረገ በዚህም የተነሳ የማእሲያ መነሾው ተከብር ነው ወይም ኩራት ነው የማንኛው ማእሲያ መነሾው ተከብር ነው ብለው ዑለማዎች ይገልጹልናል አላህ አደምን ሂድና መላእክቶችን አሰላሙ አለይኩም በላቸው አለ አደምም ለመላእክቶቹ አሰላሙ አለይኩም ሲላቸው መላእክቶቹ وعليكم السلام ورحمه الله وبركاته بلو سلامتاون ملسو اللهم يا ادم يه يزرياچو سلامتا نو بمدر لا يالو انغدي يا ادم زرياوي سلامتا السلام عليكم نو مالت نو بنغراچن لاي ادم تفطرو اسكموت درس كالمنم وحي ዳይሬክትሊ ከአላህ ጋር በአረብኛ ቋንቋ ያወራ ነበር እና የአደም ቋንቋ አረብኛ ነበር አሁን ወደ ዓለም አርዋህ سنሄድ የሩህ ዓለም سنሄድ አላህ ሩህን ሲፈጥር በጥበቡ የአደምን ጀርባ በቀኝ እጁ በማበስ ብቻ የአደምን ልጆች እስከ የውም القيامه ቀን ድረስ የሚወለደውን የሰው ልጅን ሩህ በሙሉ ፈጠረው ከዚያም የፈጠረውን ሩህ በሙሉ በመስክርነት ጠየቃቸው ወኢዝ አኸዘ ረብከ ሚን በኒ አደም ሚን ዙሁሪሂም ዙርየተሁም ያ ሙሐመድ ጌታህም ከአደም ጀርባው ላይ ዙርያውን የወሰደ ጊዜ
وأشهدهم على أنفسهم ألست بربكم ጌታቸው አይደለሁም ወይ በማለት በራሳቸው ላስመሰከራቸው قالوا بلا شهدنا انرسم او ጌታችን መስክረናል አሉ። አላህም እንደዚህ ብሎ አስጠነቀቃቸው አንተቁሉ يوم القيامة إنا كنا عن هذا غافلين አላህም በየوم القيامة ቀን ይህን ጉዳይ ይህን ምስክ ራሳችሁ ላይ ምስክር ያደረጋችሁትን ኢማን ዘንጊዎች ነበርን እንዳትሉ ብሎ አላህ አስጠነቀቃቸው። ስለ ሩህም ከአላህ ብዙ የተገለጸልን ነገር የለም። ለዚህም ማስረጃው አላህ በቁርአኑ ወይስአሉነከ አን ሩህ ቁል ሩህ ምን አምሪ ረቢ ወማ ኡቲቱም ምን አልዕልሚ ኢላ ቀሊላ ያ ሙሐመድ ስለ ሩህ ይጠይቁሃል ሩህ የአላህ ጉዳይ ነው በላቸው ስለ ሩህ የተሰጣችሁ ጥቂት ዕውቀት ብቻ ነው አለ አላህ። አላህ ሱብሃነሁ ወተዓላ ሩህን ከፈጠረ በኋላ እስከ የውመል ቂያማ ቀን ድረስ የሚፈጠረውን ሰው በሙሉ አላህ በጥበቡ ለአደም አሳየው። አደምም ካያቸው ልጆቹ ውስጥ አንደኛውን ልጅ አይቶ በጣም ማረከው አይኑ የሚያበራና ደስ የሚል ሆኖ ማገኘው። ያ ረቢ ይህ አይኑ የሚያበራው ማን ነው ብሎ አደም አላህን ጠየቀ። ይህ አላህም ይህ ልጅህ ዳውድ ነው ብሎ መለሰለት። አደምም ቀጥሎ እድሜው ስንት ነው ብሎ ጠየቀ። አላህም ያ አደም እድሜው 60 ዓመት ነው አለው። አደምም ያ ረቢ 40 ዓመት ከኔ ላይ ቀንስና ለዳውድ ጨምርለት በማለት አደም ትልቅ ስጦታ ለነብዩላህ ዳውድ ሰጠው። ይህም ስጦታ ወደ በኋላ ላይ በአደም ላይ ምን መዘዝ እንደሚያመጣበት በሚቀጥለው ደርስ እናያለን። የዛሬን ደርስ በዚሁ ስናበቃ ስላዳመጣችሁኝ አመሰግናለሁ።